የዓለም አይንና ጆሮ አሁንም ምስራቅ አውሮፓና ሩቅ ምስራቅ ፓስፊክ ውቅያኖስ አካባቢ ነው። በዩክሬን ሰበብ ከሩሲያ፣ በታይዋን ሰበብ ደግሞ ከቻይና ጋር ከገባችበት የከፋ የጦርነት መፋጠጥ ጋር ተያይዞ እንደ ቀልድ የጀመረው የሩሲያና ዩክሬን ግጭት ከሁለተኛው የዓለም ጦርነት ወዲህ አውሮፓ አይቶት የማያውቀውን ጦርነት እያስተናገደ መላው አውሮፓ ለደቦ በሚያሰባስበው ኔቶ ስር ሆኖ ዓለሙ ሁሉ አይቶት የማያውቀውን 7000 ገደማ ማዕቀብ ባላንጣችን በሚሏት ሩሲያ ላይ ጥለው ታይቶ የማይታወቅ የዲፕሎማሲና የሚዲያ ዘመቻ ከፍተውና የፖለቲካ ጨዋታ አይነካውም በሚባለው አትሌቲክስና እግር ኳሱ ሜዳ ሳይቀር ሩሲያን ያገለለ እርምጃ አስከትሎ ቢቀጥልም በኔቶ ጥላ ስር የተሰባሰቡት አሜሪካና መላው አውሮፓ ሩሲያ ላይ ያዘነቡት እቀባና ማዕቀብ፣ ያወጇቸው የዲፕሎማሲ እርምጃዎችና ማግለሎች፣ የተከተሉት የሴራ የሚዲያ ዘመቻ በሙሉ ሩሲያን እንኳን ሊያንበረክክ እሷቴ ሩሲያ ወይ ፍንክች ያባ ቢሏ ልጅ እንደሆነች ይኸው ያለ መንገራገጭ ቀጥላለች። ሩሲያና ዩክሬን ወደ ጦርነት ሳይገቡ ክፉኛ ሲያስፈራሩ የነበሩት አሜሪካና አውሮፓውያኑ ያዘነቧቸው ማዕቀቦች ብቻም ሳይሆኑ ለዩክሬን በቢሊዮን ዶላር የከሰከሱት የእጅ አዙሩ ጦርነት እዚህ ግባ የሚባል መገዳደር አይደለም፣ የሚታይ መሰናክል ሩሲያ ላይ ሊፈጥር አልቻለም። ይህ ዩክሬንንም ደጋፊዎቿንም ግራ እንዳጋባ ቀጥሏል። በእርግጥ አሜሪካም ትሆን አውሮፓውያኑ አሁን በአንድ ነገር ተማምነዋል። ሩሲያ እንዲሁ ጃስ ለማለት ያህል እንጂ ኒውክሌሩን አትተኩስም የሚል መተማመን ላይ ነው የደረሱት። ያ ባይሆን እቶኑ ኒውክሌርን እያዩ ከሩሲያ ጋር የእሳት ጨዋታ ውስጥ አይገቡም ነበረ የሚሉት በዝተዋል። ነገር ግን ሩሲያ ኒውክሌር አትጠቀምም ብሎ ይህን ያህል ከሩሲያ ጋር ወደ ለየለት ውጊያ ለመግባት የሚደረገው ሩጫ መዘዙ የከፋ ነው ሲሉ ብዙዎች ማስጠንቀቃቸውን እንደቀጠሉ ነው። አሜሪካና አውሮፓውያኑ ሩሲያ ከዩክሬን ጋር ወደ ውጊያ ስትገባ በተለይ በኢኮኖሚና ዲፕሎማሲያዊ አፈር ድሜ ሊያስገቧት አለን ያሉትን ሁሉ ማዕቀብና አቀባ ቢጥሉም እጄን በእጄ እንዲሉ ውሎ ሲያድርግን ጦሱ ዓለሙ ሁሉ ግልጥልጥ ብሎ እንደሚያዩ ለአሜሪካ በተለይ ለራሳቸው ለአውሮፓውያኑ ነው የተረፈው። በራስ እጅ የራስን ፊት የማጮል አይነት ነው እየሆነባቸው የሚገኘው። በሩሲያና ዩክሬን ማዕቀብና የእቀባ ጋጋታ ከወረደ በኋላ ማዕቀብ ጣዮቹ ራሳቸው አውሮፓውያኑን የዋጋ ንረትና የኑሮ ውድነቱ ያንዣበበው የኑክሌር ጦርነት ስጋትና የፖለቲካው መበለሻሸት እንዲሁም ይህን ተከትሎ በአውሮፓ ሀገራት እየደረሰ ያለው የኢኮኖሚ ድቀትና ትርምስ ግራ እንዲጋቡ ሲያደርጋቸው የስልጣኔና የስሌትና ሴራቸው ድሩ ጠፍቶባቸውና ብልሃቱ አልመጣልህ ብሏቸው እንዲሁ እኝክ እያሰኛቸው ነው። በተለይ ከዩክሬን ኑክሌር መሃል አብዛኛውን የኤሌክትሪክ ኃይል ይጋት የነበረውና በተለይ ከክረምት መግባት ጋር ተያይዞ ለቤት ውስጥ ማሞቂያ ደግሞ የሩሲያን ጋዝ ዋስትናው አድርጎ የቆየው መላው አውሮፓ አሁን ሩሲያ የጋዝ አቅርቦቷን መቀነሷ ጋር ተያይዞ ትርምስምስ ወጥቷል። የሚገርመው ያለ ሩሲያ ጋዝ መተንፈስ የማይችለው መላው አውሮፓ ከሩሲያ ምንም አይነት ጋዝ ላለማስገባት የዛሬ ወር ገደማ በሙሉ ድምፅ ወስኖ የነበረ መሆኑ ሀገራቱ ያለማሰላሰልና የነገሮችን ድምር ውጤት ሳያስቡ ይህን ያህል እብደት የመሰለ ነገር ውስጥ ስለምን ገቡ እያስባለ ነው። የዛሬ ወር ገደማ ሩሲያን ምንም አይነት ጋዝ ላንገዛት፣ በኢኮኖሚ ባፍጢሙ ንድፋት ብለው ተማምለው ራስን የማጥፋት አይነት ውሳኔ አሳልፈው የነበሩት የአውሮፓ ሀገራት ሩሲያ ነዳጅ ለአውሮፓ ሀገራት ስትሰጥ የነበረውን እየቀነሰች የኢኮኖሚ ሴራ እየሰራች ነው ብለው አሁን መጮህ መያዛቸው ነገሩን አንቹታ መጪው አንቺው ታሮጮ አድርጎታል። ሩሲያ ለአውሮፓ ከምትልከው ነዳጅ መቀነስ ጋር ተያይዞ ደግሞ አሁን በጣም አስቂኝና የጤነኛ ሰው አስተያየት የማይመስል ጩኸት እያስተጋቡ ያሉት የቀድሞ ኮሜዲያን የ44 ዓመቱ የዩክሬኑ ፕሬዝደንት ዘለንስኪ ናቸው። ዘለንስኪ ከሶስት ሳምንት በፊት በጀርመን በተካሄደው የአውሮፓ ሀገራት ስብሰባ ላይ መላው አውሮፓ ከሩሲያ ጠብታ ነዳጅ ባያስገባ እኮ ያለ ጦርነት በኢኮኖሚ ጦርነት ብቻ ሩሲያን ባፍጢሟ እንደ ፋታለን ብለው ነበረ። በእርግጥ በወቅቱ ዘለንስኪን የሚያስደስት የሚመስል ግን ቢከፍቱት ተልባ አይነት ውሳኔ ራሳቸው አውሮፓውያኑን ቀውስ ውስጥ የሚከት ከሩሲያ የአውሮፓ ሀገራት ነዳጅ ላለማስገባት አማራጭ ነዳጅ አቅራቢዎች እንዲፈለግ የሚል ውሳኔ አሳለፈ ተባለ። ይህን የሰሙ ሁሉ ጆሮአቸውን ማመን አቃታቸው። ዘለንስኪ ግን ወንዳታ እያሉ ጮቤ ረገጡ። በአደባባይ በአውሮፓ ህብረት ስብሰባ ላይ ሩሲያ ነዳጅ አንገዛትም ያሉት ሁሉ
ውሎ ሲያደር ግን ሸኮክ እያሉ ከመጋረጃው ጀርባ ያውም ሩሲያ በወሰነችው የራሷ ሩብል ገንዘቧን በመጠቀም በብዙ ጥፍ ነዳጇን ሁሉ መሸመት ቀጠሉ። ሩሲያ አሁን ለአውሮፓ ነዳጅ መቀነስ ይዛለች የተባለውን ያው ሩሲያ ያለችው የነዳጅ ቱቦዎችን ጠረጋና እድሳት የሚል ነው። አውሮፓውያኑ ግን ሩሲያ ለመላው አውሮፓ የምትሸጠውን ጋዝ እየቀነሰች ነው ባሉት ድርጊትና ራሷ ሩሲያ ምናልባትም እንዳላችሁት ላደርግ እችላለሁ በማለቷ መላው አውሮፓውን ታውቋል። ሩሲያ ለአውሮፓ ነዳጅ መቀነሷን ብቻ ሳይሆን ሙሉ ለሙሉ ልታቋርጥ ነው የሚልም ወሬ እየተናፈሰ ይገኛል። ታዲያ የዛሬ 3 ሳምንት በጀርመን በተካሄደው የአውሮፓውያኑ የምክክር መድረክ ላይ ከሩሲያ ጠብታ ነዳጅ አትግዙ ሲሉ ተማጽነው የነበሩት ዘለንስኪ አሁን ደግሞ በጤናቸው ነው ወይ ያስባል አስተያየት እየሰጡ ሩሲያ ነዳጅን ለአውሮፓ ማቅረቧን በመቀነስ ሀገራቱን ችግር ላይ ለመጣልና ነዳጅን የፖለቲካና ኢኮኖሚ መቆመሪያ አድርገዋለች እያሉ ነው። ወይ ዘለንስኪ እንዲህ ነገር ሁሉ ምትትት ይበልባቸው። አንዳንዶቹ ዘለንስኪ በዚህ ከቀጠሉ የነዳጁን ብቻ ሳይሆን ሌሎች ሩሲያ ላይ የተጣሉ ማዕቀቦችን ብታነሱላት ይሉ ይሆን የሚል አስተያየት እየሰጡ ነው። ከሩሲያና ዩክሬን ጦርነት ጋር ተያይዞ በመላው ዓለም ከተፈጠረው ምግብ ነክ የዋጋ ንረት ጋር ተያይዞ ማጣፊያ ያጠረው የአውሮፓ ህብረት ከምግብ ነክ ጋር በተያያዘ በሩሲያ ላይ የጣለውን ማዕቀብ በያዝነው ሳምንት ማንሳቱን እዚህ ላይ ልብ ይለዋል። ከዚሁ የሩሲያና ለአውሮፓ ሀገራት ስትልከው የነበረውን ነዳጅ ቅነሳ ጋር ተያይዞ ሽብር ውስጥ የገቡት አውሮፓውያኑ 15 ከመቶ የጋዝ ፍጆታቸውን ለመቀነስ ሲስማሙ ጀርመንን ጨምሮ የተለያዩ ሀገራት በአንዳንድ ተቋሞቻቸው ላይ የፈረቃ አገልግሎትን ተግባራዊ ማድረግ ጀምረዋል። የጀርመኑ ታዋቂው አየር መንገድ ሉፍታንዛ ደግሞ ከ100 በላይ በረራዎችን ሲሰርዝ የበረራ ዝርዝሮቹን እየከለሰ ነው። ወይ ሩሲያ መላው አውሮፓን ትርምስምስ አደረገቻቸው እኮ። ከባልደረባቸው አዛውንቱ ጆ ባይደን ጋር ሆነው ሩሲያን የአውሮፓውያኑን ምድብ እየመሩ በኔቶ ስብስብ ስር በዩክሬን እየተፋለሙ ያሉት ሌላው ተሰናባችና አዛውንቱ የቀድሞው ሊባሉ ቀናት የቀራቸው የእንግሊዙ ቦሪስ ጆንሰን ደግሞ በፈራረሰችውና ዘለንስኪ በሚሽለከለኩባት ኬቭ ተገኝተው ዘለንስኪንን ሀጆሃ ብለዋቸዋል። ይህን ያዩ ዩክሬናውያን ደግሞ ሌላ እብደት ላይ ናቸው። ቦሪስ ጆንሰን የእኛ የዩክሬናውያን መሪ ይሁኑ ማለት ይዘዋል። ከዚህም አልፈው ቦሪስ ጆንሰን መሪያችን ይሁኑ የምትሉ ሲሉ ፊርማ ማሰባሰብ ላይ ናቸው። ይህን የሰማ የአገሬ ሰው ታዲያ ጉድ ሳይሰማ መስከረም አይጠባም ሲል ውስጥ ውስጡን ማንሾኳሾክ ይዟል አሉ። ይሁን እንጂ ቦሪስ ጆንሰን ፍቅሮ ብሶብናል፣ እርሶ ይምሩን ያሉት ዩክሬናውያን በደቂቃዎች ውስጥ 25,000 ዩክሬናውያን የድጋፍ ፊርማቸውን አኑረዋል። ቦሪስ ጆንሰን መሪያችን ይሁኑ በሚል በተከፈተው ይፋዊ የድጋፍ ገጽ ላይ ይህ ለዘለንስኪ ስድብ ይመስላል። ፊርማው መሰባሰቡን ደግሞ የነገረን ሮይተርስ ነው። አጃይብ እኮ ነው። አሁን ዩክሬናውያኑ እያደረጉት ባለው በዚህ ድርጊት እስካሁን ዘለንስኪ ኮሽታ ያላሰሙ ሲሆን የሆነ ነገር ይላሉ ተብሎ እየተጠበቀ ነው። ተደናጊሬ አሉ። ሩሲያ ጠፈር ላይም አሜሪካንን ጨምሮ ሌሎችን እየመራች ጠፈር ሀገራቱ በጋራ አስተባብራ ቆይታለች። አሁን ግን ሩሲያ ሌሎች ካሉበት ጎራ ወጥቼ ጠፈር ላይ የራሴን የሳተላይት መንደር እመሰርታለሁ ብላለች። ወይ ሩሲያ በዚህም በዚያም ቢሏት አልጨበጥ ብላ የምድሩ አልበቃት ብሎ አሁን ጠፈር ላይ ሳይቀር ይኸው እያተረማመሳቻቸው ነው። ጭሎ የሚባለው የወፍ ዝርያ እንዲሁ መዞርና ማዟዟር ይወዳል። እናም ሩሲያ አካሄዳቸውን እየቀያየሩ ሊቀብሯት እንደ ጭሎ ወፍ ለሚዞሯት ባላንጣዎቿ፣ እሷ ደግሞ ሸለመጥማጥ ነገር ነው የሆነችባቸው። ጭሮዋንም እንኳን መያዝ አልቻሉም። ለዚህ ደግሞ እያወረዱባት ካለው ማዕቀብና አቀባብ አሻገር የሩሲያን ጀቶች አየር ላይ በእንግሊዝና አሜሪካ ጥምረት ለመጥለፍ የተደረገው ሙከራና በኔቶና ዩክሬን የሩሲያን ፓይለቶች ለማስኮብለል የተደረገው ሙከራ መክሸፉ ማሳያ ሆኗል። በሌላ በኩል አሜሪካ ሩሲያ ላይ መፎከር ጀምራለች። አሜሪካ የኔና የኔ ብቻ ነው፣ ይህንንም ዩክሬንን እያስታጠቅኳት ነው ያለችውን ኤም 144 ሃይማርስ ሮኬት ሩሲያ አትመክተውም እያለች ትገኛለች።
አሜሪካ ዩክሬንን በዚህ መሳሪያ ሩሲያን እያደባየው ነው ብላኛለች ነው ያለችው። አሜሪካ ከዩክሬን ባሻገር ይህን እጅግ አውዳሚ M142 ሃይማርስ ሮኬትን የሩሲያ ጎረቤቶችን አስታጥቄ ሩሲያን ድባቅ ለመምታት ቋምጫለሁ ብላለች። ፖላንድ፣ ሉቲኒያ፣ እስቶኒያ፣ ላቲቪያ እና ሌሎች በቢሊዮን ዶላር የአሜሪካን ሃይማርስ ሮኬት ለመግዛት እሽቅድድም ላይ ናቸው። አሜሪካ እንዳለችው ያውም በኩራት ችግሩ ሩሲያ በመደበኛ ጦርነት ጊዜ አላጠፋም ያለችው ከወራት በፊት ነበረ። ሩሲያ አልኳኳልበትም አጨሰዋለሁ እንጂ የምትለው ኑክሌር ግን ይህ የአሜሪካ ሃይማርስ ከቶ እንዴት ይቋቋመው ይሆን ነው ጥያቄው። ይህንን የአሜሪካንን ሃይማርስ ሮኬት የሩሲያ ባላንጣዎች አሁን በገፍ ለመታጠቅ መሽቀዳደማቸው ደግሞ የሮኬቱ ዋጋ በጣም ርካሽነቱ ነው። ለአንድ የሃይማርስ ሮኬት የሚጠየቀው $100,000 ብቻ። እናም ሩሲያ ይህንን ሚዛንና ኃይል ቀያሪ የተባለ ሮኬት በገፍ ጎረቤቶቿና ባላንጣዎቿ መቼም ሲታጠቁ ቆማ እያጨበጨበች ታያቸዋለች ተብሎ አይታሰብም። የሚሆነውን ሁሉ መጪዎቹ ጊዜያቶች የሚያሳዩን ይሆናል እንጂ